ናቱ ልስጥሽ ሀገር አሳር መከራሽ
ሲቀጣ ድሜ እንጂ ለቀረብኩ መራራ ሞት መች ተፈቱ። ከሽርቁና ፍርሃት ተላቆ ከእሳት ተባርተናል። የሀገሩን እሪታ ሰምቶ ቆራጥ ጀግነቱን ያየ ነው እግር ተወርች ያሰረውን የራሱን ፍርሃት ግርሎ እንጂማ ሞት በራሱ ሞት አይደለም እንዴ? ሳቢውንም ጥንተ ተፈጥሮ በአጭሩ ኢትዮጵያዊው ይለማ ሌላም ልዩ አበላል አካሉ ፈርጠምጠም ሲል ሂድ በል በል የሚል የሆነ ፍትወት ሲደርስ ወንዱ ሴቷን ፍለጋ ኪሎ ሜትሮች ተጉዞ ከባህር ባህር ሲላጋ መከራ ሳሩን በልቶ ልቦ የፈቀዳትን አንዲቷን ሴት ባባይቶ በፍቅር እያባበል የባብ ልቧ ሊበላ ጅራቷን ቆልፎ ይዞ ጠንካራ አካሏን ያረመ ከወንድነት ስሜቱ እየተናነቀ ወደ ባህሩ ጥልቅ ወለል ይዟት እየጠለቀ ከወንድነት ስሜት እሳት እየተናነቀ ገና ምንም ሳያጣጥም በጣሮ ሲቃ ተንፍሶ ነፍሱ ከስጋ ይለየ ለዘላለሙ ያሸድባል እንደ ምስል ነው። መኖር ሳይጀምር ይሞታል። ናችን ቅጽበት ችሎ ቢታገስ ቢጸና 40 አመታት ሙሉ ይኖር ነበር በጤና። እናም ይህ የባህር አሳ ዳግመኛን መሰል ትግስትን አላውቅም ብሎ ስሜትን ቢተከተል ቢያንስ ከዚህ እሳ ተሽለን እንገኛ ግን ሰው ነን። እናም ግን ወገኔ ከእንግዲህ በእሳት መጫወቱ ማበዱ ይብቃል። እንዘን ጎበዝ እንተክስ 70 80 ለማግኘት ዛሬ 20 ላይ እንቀስ